ገና ከጥንት ከጠዋቱ አንተን በመክዳት ነው የጀመሩት። ፖለቲካቸውም ከውጭ ኃይሎች ጋር ተመሳጥረው አንተ ላይ ሴራ በመጎንጎንና ከጀርባ በመውጋት እየተቃኘ ነው። አንተ ከወራሪ ግብፃውያን ጋር በጉራ እና በጉንደት አንገት ለአንገት ስትተናነቅ፣ እነሱ ግን ከግብፅ መሪው ከዴቭ እስማኤል ጋር ደብዳቤ ሲጻጻፉና ሲላላኩ የነበሩ ሰዎች ናቸው። ለምን ይመስልሃል አንተ ዶጋሊ ላይ ወራሪ ነጮችን ለመጀመሪያ ጊዜ ድባቅ ስትመታቸው፣ እነሱ ግን በራስ መኮንን በኩል ከጣሊያን ጋር ደብዳቤ ሲጻጻፉ የነበሩት? የምንፈልገውን ነፍጥ ከሰጣችሁን፣ ከእኛም ጋር ወዳጅነት ከመሰረታችሁ፣ ዶጋሊ ላይ የፈሰሰው ደማችሁን እኛ እንበቀልላችኋለን ሲሉ ወራሪ ጣሊያናውያንን ሲለማመጡ የነበሩ የካሃዲ ካሃዲዎች እኮ ናቸው። ይህም አልበቃ ብሏቸው ነጭ ወራሪ ለመጀመሪያ ጊዜ የተሸነፈው አድዋ ላይ እንደሆነ አስመስለው የውሸት ትርክት በመፍጠር እነሱ ስለሌሉበት ብቻ የዶጋሊ ድልህን ለማንኳሰስ የተፍጨረጨሩ ድኩማን እኮ ናቸው። እነሱ እኮ ከቀኝ ገዢዎች ጋር ተዋውለው ግዛትህን፣ ህዝብህን ለሁለት የከፈሉ ናቸው። አዎ አጼ ዮሐንስ የጎንደር ህዝብና ቤተ ክርስቲያንን ከዱርቡሽ ወራሪዎች ለመከላከል መተማ አንገቱን ሲሰጥ፣ እነሱ ግን ግዛትህንና ህዝብህን እንዴት ለሁለት መክፈል እንደሚችሉ ቀንና ከሌ ሲያስቡ ነው የነበሩት። አስበውም አልቀሩም። መተማ ላይ የፈሰሰው ደሙ እንኳን ገና ሳይደርቅ ሰሜናዊ ግዛትህንና ህዝብህን ለጣሊያን ለመስጠት የውጫሌ ውልን በጥድፊያ የፈረሙ ነውረኞች እኮ ናቸው። እነሱ እኮ ትግሬዎች መሳሪያ እንዳያገኙ የባህር በሮችን ሁሉ ዝጉልን እንጂ በግዛት አንጣላም፣ እናንተ የሰሜኑን እኛ ደግሞ የደቡቡን ትግሬ እንገዛለን ብለው ከቀኝ ገዢ ጋር ተስማምተው የገዛ ህዝባቸውና ግዛታቸውን እንደ ቅርጫት ስጋ የተቀራመቱ እጅግ ኋላ ቀር ፖለቲከኞች እኮ ናቸው። ታዲያ ይሄንን ያደረጉት ለምን ይመስልሃል? እነሱ እኮ ከጣሊያን የተረፈ የትግራይ መሬትም ሰፍቶባቸዋል። ቢሰፋባቸው አይደል እንዴ ግዛትህን ቆርጠው ቆራርጠው ወደ በጌ ምድርና ወደ ወሎ ክፍለ ሀገሮች የወሰዱት? አሁን የወልቃይትና የራያ ግዛቶችህን ወሮ የያዙት እኮ ያኔ አባቶቻቸው ያደረጉትን ነው እየደገሙ ያሉት። ሌላ ምንም አዲስ ነገር እኮ የለውም። እነሱ እኮ ያፈረሰ ቄስ አይቀድስ፣ የሸሸ ንጉሥ ዳግመኛ አይንገስ ብለህ እውነቱን ስትነግራቸው የከፋ ኢኮኖሚ፣ የፖለቲካና የማንነት ጭቆና በቃኝ ስትላቸው ትግሬ ጠግቧልና አይቀጡ ቅጣት ይቀጣ፣ ከዱላ በስተቀር ምንም አይነት ጠመንጃ በእጁ አያያዝ ብለው በመዛት ምህረት አልባ ቅጣት ሊቀጡ እንደ ልማዳቸው ከውጭ ኃይሎች ጋር ህብረት የፈጠሩ የእድሜ ልክ ካህዲዎች እኮ ናቸው። አንተ የእምቢ አልገዛም የበቃኝ ባይነትህ ምልክት የሆነውን የቀዳማዊ ወያኔ አመፅህን ስታቀጣጥል ልክ አሁን እያደረጉት እንዳሉት የውጭ ኃይሎችን ጋብዘው የእንግሊዝ የጦር መኮንኖችን አስከትለው ዘምተውብሃል። አንተም በእንባ አላጀ ላይ አይቀጡ ቅጣት ቀጥተህ የእንግሊዝ መኮንኖችንም ገለህ ልካቸውን አሳይተሃቸዋል። እነሱም ከዚህ በኋላ ነበር ከቀዳማዊ ወያኔ ጀግኖች ጋር ፊት ለፊት መዋጋት እንደማይችሉ ተረድተው ከእንግሊዝ ጦር አውሮፕላኖችና አብራሪዎችን አምጥተው የትግራይን ህዝብ ያለ ምህረት በገበያ ላይ የጨፈጨፉት። የሰውና የእንስሳ ስጋና ደም እስኪቀላቀል እላይህ ላይ ቦምብ ያዘነቡት። ታዲያ ይሄ ለምን ይመስልሃል? ይሄ የዛሬው ክህደታቸውስ እንደ ደራሽ ውሃ ዝም ብሎ ድንገት የመጣ ይመስልሃል እንዴ? አይደለም፣ በፍጹም አይደለም። እነሱ ከውጭ ኃይል ጋር ማበር የትናንት የዛሬና የነገም ስልታቸው ነው የሚሆነው። እረ ለምን ይመስልሃል ባንዳነታቸው አንተ ላይ ሊያላክኩ፣ አገር ሻጭነታቸው በማይረባ ትንታኔ ሊያስደግፉ፣ እጅና እግር ቆራጭነታቸው ያንተ ምክር ሊያስመስሉ፣ የሀገር ክደታቸው በአንድነት ስም ሊሸፋፍኑ የሚንደፋደፉት። ጎንደር ውስጥ እኮ የትግሬ ማጮያ የሚል ቦታ ሰይመው በዛ ቦታ ላይ ትግሬ ገዳይ እያሉ እየፎከሩ ሀሴት የሚያደርጉትስ ለምን ይመስልሃል? ጥላሁን ግዛው ለአዲስ አበባ ዩኒቨርሲቲ የተማሪዎች ህብረት ፕሬዚዳንትነት ሲወዳደር ትግራዋይነቱ እንደ ኃጢአት ተቆጥሮ እሱ እኮ ትግሬ ነው የሚል ዘመቻ የተከፈተበትና እንዳይመረጥ ሲቀሰቀስበት የነበረው ለምን ይመስልሃል? አባታችንን ልዑል ራስ መንገሻ ስዩምን በ14 ዓመታቸው ያለ ወንጀላቸው ወንጅለው በለጋ ዕድሜያቸው ጭንቀት እስኪይዛቸው ድረስ ለተከታታይ 7 ወራት ጥብቅ ምርመራ ሲያደርጉባቸው ቆይተው በንጉሠ ነገሥቱ ዙፋን ችሎት ላይ ምን እንዳሏቸው አታውቅም እንዴ? ልዑል ራስ መንገሻ ራሳቸው የትውልድ አደራ በሚል መጽሐፋቸው ከገጽ 51 እስከ ገጽ 52 ላይ እኮ ቃል በቃል እንዲህ ነው ያሉት። ከንጉሠ ነገሥት ችሎት ቀረብኩኝ።
ጃንሆይ ዝፋናቸው ላይ እንዳሉ ወንጀሉ ይነበብ ተባለ። ሉል ጌታዬ ራስዩምም እዚያው አጠገባቸው ነበሩ። ሉል ራስ ካሳ ኃይሉ፣ ሉል አልጋወራሽ አስፋውሰን፣ ሉል ራስ እምሩ ኃይለ ሥላሴና ሌሎችም መሳፍንትና ሞካንንትም አብረዋሉ። ከሳቸው ዙፋን በታች ግን ጠቅላይ ሚኒስትሩና ሚኒስትሮቹ ተቀምጧል። ሊጋባውም አሉ። ሌላው ህዝብ ግን ያኔ በደንብ አድርጎ ለሃገሩ ሊክ ሲከላከል የነበረ አርበኛ ሁሉ ግራና ቀኝ ተኮልኩሏል። በጣም ትልቅ ትዕይንት ነው። ትዕይንቱ ከዚያ በፊት አልተደረገም፣ ከዚያ በኋላም የተደረገ አይመስለኝም። ይነበብ ተባለና ወንጀሌ ሲነበብ ብዙ ከፍተኛ ወንጀሎች ተዘረዘሩ። እንዴት አድርጌ ህዝቡን እያሰባሰብኩ ሰንጋ እያሳረድኩ በምሰጠው ግብርና በምሰራው ሁሉ የማደርገው አመራር ከወያኔዎች ጋር መላላክም መግባባትም እንዳደረግኩ አይዟችሁ በማለት ሮሮ በማሰማት ሉል ጌታዬም እዚያው ታስሯል። እንግዲህ እንደዚህ ያለ ጭቆና ደርሶብናል። በጦርነቱም ላደረጋችሁት ውለታ ምንም አይነት ወረታ አልተከፈለም እያልኩ ህዝቡን እንደማነሳሳ ነው የተተረከው። በዚህ አይነት መንገድ አንድ ሰዓት ተኩል ሙሉ የፈጀ የወንጀል ክስ ከቀረበ በኋላ ሰው ሁሉ በጣም ተገረመ። ታሪክ ሲወራ ስለሰነበተና የተደረገው ነገር ሁሉ ከባድ ስለሆነ መዝገቡ እንዳለቀ እኔም እምነት ከደቴም ሳልጠየቅ ሴራውን ሲያቀነባብሩ የነበሩ በጠቅላላው እንደዚህ ያለ አመለካከት ያለው ሁሉ ትግራይ ዘላለም እንዳወከ መንግስት ላይ እንዳመጸ የሚኖር ህዝብ ነው። በጠላት ጊዜ እንዲህ አድርጎ እንባ አራዶም ላይ ራስ ሙልጌታን ወክቶ ራያ እንደዚህ አድርጎ በማለት በትግራይ ላይ ያልተባለ ክፉ ድርጊትና ያልታወጀበት ነገር የለም እኮ ነው ያሉት ራሳቸው አባታችን ልዑል ራስ መንገሻ። ታዲያ ይሄ ለምን ይመስልሃል? አረ ሌላውን ትተህ አብይ አህመድ የሚያደንቀውና በየጊዜው የሚደጉመው ኢሳት ቴሌቪዥን ግጥሚያው 95 ለ5 ሚሊዮን ነውና የኢትዮጵያ ህዝብ ሆይ ተነስና ከትግራይ የሆነውን ሁሉ አጥፋ አሳውንም ለሚያዝ ባህሩን አንጥፍ ብሎ ያወጀው ለምን ይመስልሃል? ሴት ልጅህን ሲደፍሩ ደምሽን እያጠራን ነው፣ አማራ እንድትሆኚ ውለታ እየዋልንልሽ ነው እያሉ የሚሳለቁና በቁስሏ ላይ እንጨት የሚሰዱትስ ለምን ይመስልሃል? እናትህን በአራት ልጆቿ ፊት ከደፈሯት በኋላ ሁሉንም ልጆቿን እፊቷ ገለው ድጋሚ ማህፀንሽ መውለድ የለበትም ብለው ማህፀኗ ላይ ባዕድ ነገር የሚጨምሩባት ለምን ይመስልሃል? ቅዱሳን አባቶችህ ራሳቸው ከመሰረቱትና ከትውልድ ወደ ትውልድ እየተተካኩ ለዘመናት በምልኩስና ከኖሩበት የዋልድባ ገዳም በማንነታቸው ምክንያት አባረዋቸው ሲያበቁ ያለ ሀፍረት በመንፍቅና የከሰሷቸው ለምን ይመስልሃል? ጦርነቱ ከተጀመረ በኋላ ነው እንዴ መናፍቃን የሆኑት? ለመሆኑ ትምክተኞቹ ሃይማኖት ከቅዱሳን አባቶች ተምረው ሲያበቁ መልሰው አባቶችህን በመንፍቅና የመክሰስ ሞራል ኬት አገኙ? ፋሽስቱ አብይ አህመድ ምታ ነጋሪት ክተት ሰራዊት ብሎ የዘር ማጥፋት ወንጀል ሲያወጅብህ ትምክተኞቹ እሰይ ስለቴ ሰመረ እያሉ እየዘመሩ ከአይን ጥቅሻ በፈጠነ ሩጫ አንተን መውጋት የጀመሩትስ ለምን ይመስልሃል? መቀሌ የሶሪያ አሌፖ ትሆናለች እያሉ ያሟረቱት ሻዕቢያ ገብቷል ሲባሉ እነሱ ኢትዮጵያን ያውቋት ይመስል ትግሬዎቹ እኮ ኢትዮጵያን አያውቋትም እያሉ ወንድ የሆነ ትግሬ ሁሉ ጁንታ ነውና ይገደል ያሉት ማይካድራ ላይ በሚዘገንን መንገድ ጨፍጭፈው ሲያበቁ መልሰው ጩኸትህን የቀሙ የትግራይ ህዝብ ተራበ ሲባሉ የአባታቸው የአፈወርቅ ገብረ ኢየሱስን ተረት ተረት ይዘው አንበጣ ይቆርጥሙ ያሉት ለምን ይመስልሃል? እኮ ለምን? እነዚህ የታሪክ አተላዎች መላኩ ተፈራ የእግዜር ታናሽ ወንድም የዛሬን ማርልኝ ከእንግዲህ አልወልድም የሚል የምስኪን እናቶቻቸውን ጩኸት ከመቀጽበት ረስተው የሐውዜን ቁስልህ እንዲያመረቅዝ ሳያፍሩ በአደባባይ መንጌ ቆራጡ መሪያችን ያሉት ከአማራ ጋር እንኳን አብሮ መኖር አብሮ መለመን አይቻልም ሲል የነበረው ደመጣጩ ኢሳያስ አፈወርቂን በጎንደርና በአዲስ አበባ እንጥላቸው እስኪደርቅ ድረስ ይሱ ይሱ እያሉ እየጮሁ በቀይ ምንጣፍ የተቀበሉት ለምን ይመስልሃል?
ኢሳያስ ኢትዮጵያውያን ወገኖቻቸውን የወርቅ ጥርሳቸውን እንኳን ሳይቀር እያወለቀ እንዳባረራቸው እያወቁ እነሱ ግን ኤርትራውያንን እናንተ ከኢትዮጵያ ስትባረሩ ትግሬዎች ቤቶቻችሁን ወረሱ የሚል እጅግ ነውረኛ ጽሑፍ ይዘው አደባባይ ለመውጣት ያላፈሩትስ ለምን ይመስልሃል? መቀለ ተያዘ ሲባል የጎንደርና የባህር ዳር አደባባዮች ደስታ ባሰከራቸው ሰዎች የተጠለቀለቁት ከትግራይ የፈለቁ የኢትዮጵያና የትግራይ ነባር አመራሮች እና አቦ ሰብሃትን ጨምሮ ተያዙ ሲባል በደስታ ሌሊቱን ሙሉ ሲተኩሱ ያደሩት እኮ እነዚህ ትምክተኞች ናቸው። ቆይ ቆይ ቆይ፣ ረሃብን እንደ ጦር መሳሪያ መጠቀምስ ቢሆን ከአባታቸው መንግስቱ ኃይለ ማርያም አይደል እንዴ ተማሩት? ምን አዲስ ነገር አለው? በ1977 ዓ.ም በጦር ሜዳ ያጡትን ድል አንተን በረሃብ በመፍጀት አይደል እንዴ ያሳኩት? ታዲያ ይሄ ለምን ይመስልሃል? አረ ለመሆኑ ለምን ይመስልሃል ከትናንት እስከ ዛሬ የሂትለርና የሙሶሎኒ ጭካኔን በሚያስነቅ ድርጊታቸው ነውር እየፈጸሙብህ ያሉት? ለአንተ ያላቸው ጥላቻ አይደለምን? በእውነቱ መቅንያቸው ድረስ ዘልቆ የገባ መርዘኛ ጥላቻቸው አይደለምን? አዎ፣ ዛሬ እንቅጩን ነግረሃለሁ። አንተ ወይ አልመሰለህም ወይ አንድ ቀን ወደ ልቦናቸው ይመለሱ ይሆናል ብለህ ነው እንጂ እነሱ አምርረው ከጠሉ ዘመን ተቆጥረዋል። አዎ፣ ትምክተኞቹ አንተን ካልጠሉ በእምነታቸው የማይጸድቁ በፖለቲካቸው መምራት የማይችሉ የሚመስላቸው እጅግ ግብዞች ናቸው። አዎ፣ አንተ የተሻልክ ተቀባይነት ያገኘህም ሲመስላቸው አይናቸው የሚቀላ በድንጋይም ወግረው ሊገሉ የሚችሉ መንፈሰ ቃኤል የተጠናወታቸው መንቀኞች ናቸው። ከ1 ሚሊዮን በላይ ህዝብ ከምዕራብ ትግራይ አጽድተው ግዛትህንም በወረራ ይዘው ሲያበቁ አሁን ተመልሰው የሰሜን ኢትዮጵያ ህዝብ ጋር መጣላት የለብንም፣ የአማራና የትግራይ ህዝቦች ደም መቃባት የለባቸውም እያሉ የሚሳለቁ ነውረኞች ናቸው። ፈረንጆች እንዲህ አይነት ሰዎችን ሂፖክራቶች ይሏቸዋል። ግብዞች እንደማለት ነው። አረ ለመሆኑስ ምን ቀራቸው? ወይስ አባታቸው ጎቤ መልኬ እንዳለው 6 ሚሊዮን ተጋሩን ስላልገደሉ ደም የተቃቧል መሰላቸውም? ወዳጄ፣ ጥላቻቸው በህወሓት ምክንያት የመጣ ከመሰለ አንተ በእውነቱ እጅግ የዋህ ሰው ነህ። እነሱንም በፍጹም አታውቃቸውም ማለት ነው። የምመክረህም ትንሽ የታሪክ መጽሐፍትን ገለጥ ገለጥ እንድታደርግ ብቻ ነው። የህወሓት ሰራዊት 1993 ዓ.ም ገና እግሩ አዲስ አበባ እንደረገጠ ያ አፈቀላጤያቸው ታማኝ በየነ ምን እንዳለ ዩቲዩብ ገብተህ እየውና አንተ ላይ ያላቸው ጥላቻ ስር የሰደደ መሆኑን ትረዳለህ። የትምክህት የፕሪንት ሚዲያዎች ትግራይ እስክትለማ ሌላው አገር ይድማ እያሉ መርዝ መርጨት የጀመሩት እኮ ገና አዲሱ መንግስት አገሪቷን ማረጋጋት እንጂ የልማት ስራዎች እንኳን በቅጡ ባልጀመረበት ጊዜ ነው። በ1997 ዓ.ም ከምርጫ በፊት ወደ መጡበት እንመልሳቸዋለን ሲሉ፣ ከምርጫው በኋላ ደግሞ ትግሬ ወደ መቀሌ፣ እቃ ወደ ቀበሌ እያሉ ስለሚጠሉህ እንጂ ስለሚወዱህ እኮ አይደለም እንደዛ ያሉት። ነጋደራስ ገብረ ህይወት ባይከዳኝ አጼ ምኒልክ የትግራይን ህዝብ እንደ ራሳቸው ህዝብ አላዩትም ሲሉህ እኮ ዝም ብሎ ሳይሆን ተጨባጭ ማስረጃ ነው። ከፈለክ ደግሞ የውቁ ባንዳው አፈወርቅ ገብረ ኢየሱስን መጽሐፍ አንብብና እነዚህ ሰዎች ምን ያህል በአንተ ጥላቻ የተናወዙ እንደሆነ ይገባሃል። የትግራይ ልጃገረዶች በ10ና በ20 ወታደሮች እየተደፈሩ፣ ህጻናት በጥይት እየተቆሉ፣ እናትህ ደም እንባ እያነባች ባለችበት ጊዜ ያ ዲያቆን ተብዬው ዳንኤል ክብረት አሁን ኢትዮጵያ ከፍታ ላይ ነች፣ ከዚህ ከፍታ መውረድ የለባትም ሲል እኮ ጥላቻውን ነው በግልጽ እያንጸባረቀ ያለው። ሰሞኑን ደግሞ በቅዱስ ፓትርያርኩ ላይ በተነሳው ውዝግብ ምክንያት የተወሰኑ ትምክተኞች ብፁዕ ወቅዱስ አቡነ ማትያስን ደግፈው በመቆማቸው ምክንያት አንተን የደገፉና ትልቅ ውለታ የዋሉልህ ይመስል እያወሩ ነው። እነዚህ እኮ ደንቆሮች ናቸው። ትምክተኞቹ አባታችንን ደገፉ አልደገፉ ይህ የእነሱ ጉዳይ እንጂ እኮ ያንተ ጉዳይ አይደለም። አባታችን እንደሆኑ የሚያምኑበትን ተናግረው ግዴታቸውን ተወጥተዋል። የትግራይ ህዝብም የፈለገው ይህንኑ ነበር። አባታችን እውነት በመናገራቸው የሚመጣባቸው ማንኛቸውም ነገር ካለም በጸጋ እንደሚቀበሉ ጥርጥር የለውም። ከዛ ውጪ ግን በትግራይ ህዝብ ላይ የህልውና አደጋ የተጋረጠው የትምክተኞቹ የጥላቻ ፖለቲካ ሆኖ ሳለ የሁሉም ኦርቶዶክሳውያን አባት የሆኑትን ፓትርያርክ ስለደገፉ ኃጢአታቸው ከቶ ሊረሳላቸው አይችልም፣ አይገባምም።
በማስመሰል ፖለቲካ እንደምሳሌ እንኳን ብንወስድ የኢትዮ 360 ሚዲያ ጋዜጠኞች እስስታዊ ባህሪ አንድ ማሳያ ነው። ለምሳሌ የዛ ሚዲያ ጋዜጠኛ የሆነው ሀብታሙ አያሌውን ብንወስድ ከህወሓት ሰማይ ስር በሚል መጽሐፉ እስስትነቱና ድንቁርናውን ያሳየበት ሐሳብ ገጽ 44 ላይ እንዲህ ብሎ ጽፏል። ተፈጥሮ ፊቷን አዙራ አፈር ነስታ የድንጋይ ኮረት የሸለመችውን አብዛኛውን የትግራይ መሬት የሚታገለው ደሃ ገበሬ መርጦ ስለተወለደበት እንዳልሆነ ግን መግባባት ላይ ሊደረስበት ይገባል። እዚህ ላይ ጋዜጠኛው ለትግራይ ህዝብ ሐዘኔታ የተሰማው በማስመሰል ነው መርዙን እየረጨ ያለው። ነገር ግን የሰውየው አገላለጽ በትግርኛ ኮሃሎያ መስለን መንቆሮ ወይም በግርድፍ ትርጉሙ ኳዮች መስለው አይን አጥፊዎች እንደማለት ነው። የጽሑፍ ፊደል ቀርጾ ለአያቶቹ ያስተማረ የትግራይ ህዝብ ሊከበር እንጂ ሊታዘንለት ባልተገባ ነበር። ጋዜጠኛው የድንጋይ ዘመን አስተሳሰብ የተጠናወተው ሆኖ ነው እንጂ በዚህ የውቀት ኢኮኖሚ ወይንም ደግሞ knowledge economy ዘመን የድንጋይ ኮረትም ቢሊዮን ዶላሮች የሚታፈስበት ትልቅ ሀብት ነው። ውለታ ቢስም ቢሆን ነው እንጂ አሁን እሱ የሚኮራባቸው አብዛኞቹ የታሪክ የስልጣኔ የሉዓላዊነት መገለጫ ምንጫቸውና ባለቤታቸው የትግራይና የትግራይ ህዝብ እኮ ነው። ግን ውስጥ ያለው አያቶቹ በመንቀኝነት የጋቱት የትግራይ ጥላቻ ስለሆነ ያዘነ መስሎ ከድንጋይ አማዋ ትግራይ መወለድ እርግማን እንደሆነ አስመስሎ ቢሞነጫጭር አስቀርም። ለመሆኑ አሁን እየተካሄደብህ ያለው የዘር ማጥፋት ጦርነት ዋናው አስተባባሪና አስፈጻሚ ማን ሆነና ነው? በዚህ ጦርነት ግንባር ቀደም ተሰላፊዎቹ ትምክተኞቹ አይደሉም? አብይ አህመድ እኮ ያደረገው አንድ ነገር ብቻ ነው። ይህም የነሱ አንተ ላይ ያላቸው የከረፋ ጥላቻቸውን በደንብ አርጎ ተጠቅመውበታል። መጀመሪያ ለ27 አመታት በተቃዋሚ ጎራ ሆነው በዲያስፖራና በአገር ውስጥ አንተ ላይ ሲነዙት የነበረውን መርዘኛ ጥላቻ ወደ ቤተ መንግስት ይዞት ገባና በመንግስታዊ ሚዲያዎች ቀጠለበት። መዋቅራዊም አደረገው። በመቀጠልም ጦርነቱ ሲታወጅ ተነስና መሬትህን አስመልስ ብሎ አጋግሎ በነበራቸው ጥላቻ ላይ ቤንዚን ጨመረበት። እንደ ፈረስም ጋለባቸው። ማቆሚያ የሌለው የሽምጥ ግልቢያ። በቃ ይኸው ነው። ኖ ሞር ኖ ለስ። ዳንሰኛው ባጫስ ቢሆን የአማራ ሚሊሻ ጀግና ነው ምንትሴ ሲል አለቃው የቀየሰውን የነሱን ጥላቻ አሟጦ የመጠቀም ስልት እየደገመ እንጂ ሌላ እኮ አይደለም። ከዛማ ትምክተኞቹ የአብይን ተልእኮ ተሸክመው ከሻዕቢያም ጋር ተባብረው በጦርነቱና በፕሮፓጋንዳ ዋና አስተባባሪዎችና ተዋናዮች ሆነው መጡ። አሁን ድረስ በውጭና በሀገር ውስጥ ሽንጣቸውን ገትረው የሚከራከሩለትና ግፋ በለው የሚሉት አብይ አህመድ ወክየዋለሁኝ ከሚለው የኦሮሞ ህዝብ የወጡ ልሂቃን ሳይሆኑ እነዚህ ትምክተኞች እኮ ናቸው። ለመሆኑ ከሶስት አመት በፊት ጀምሮ ከሻዕቢያ ጋር ተባብረህም ቢሆን ትግራይን ስበር ሲሉት የነበሩት በኢሳት ቴሌቪዥን የመሸጉ የትምክት ኃይሉ ጋዜጠኞች አይደሉም እንዴ? በዚህም ትምክተኞቹ በትግራይ ጥላቻ ስለታወሩ ብቻ የአብይ አህመድና የኢሳያስ አፈወርቂ መጠቀሚያ ሆነው ይኸው እስካሁን ደቂቃ ድረስ ከፀሐይ በታች አለ የሚባል ነውር ሁሉ በትግራይ ህዝብ ላይ እየፈጸሙ ነው የሚገኙት። ሱዳን እስከ 80 ኪሎ ሜትር ድረስ ወደ ውስጥ ዘልቃ መሬታቸውን ይዛ እንኳ እነሱ በትግራይ መሬት መወረር ነው ሐሴት የሚያረጉት። ለ25 አመታት መለስ ዜናዊ መሬታችንን ለሱዳን ሰጠብን፣ አባይ ጸሐዬ በመሬታችን ተፈራረመብን እያሉ ሲያላዝኑ የነበሩት ለምን እንደሆነ አሁን ገና ገባህ አይደለ? ተጋሩ ከሱዳን ጋር ተዋክተው ያስከበሩላቸውን ድንበር አሁን አብይ አህመድ ሱዳኖችን ጠርቶ ሲሰጥባቸው ዝም ጭጭ አሉሳ። የነዚህን ሰዎች የውቅያኖስ ያህል ጥልቅ ጥላቻ አሁን በደንብ ተገለጠልህ አይደል? ነውራቸውንስ አስተዋልከው አይደል? አዎ፣ እነሱ ባንተ ጥላቻ አቅላቸውን ስተዋል። ምንም ነገር ከማድረግ አይመለሱም። ምክንያቱም ጥላቻ በጊዜ ካልታከሙት ከራስ ማግኘት ይልቅ በሌሎች ማጣት፣ ከራስ ጤንነት ይልቅ በሌሎች መታመም፣ ከራስ መደሰት ይልቅ በሌሎች ማዘን እንድትደሰት የሚያደርግ ክፉ ደዌ ነው። ለዛሬ አበቃው። በቀጣይ ጊዜ በሌላ ጽሑፍ እስክንገናኝ ቸር ሰንብቱ። ትግላችን አጭርና መራራ ነው። ትግራይ ታሸንፋለች። ሰኔ 11 2013 ዓ.ም ከወደ ሐላል ለአክሱማይት ሚዲያ የተላከ አቅራቢ ይመስልሃል ፍቅረስላሴ።